بسم الله وولد منفس قدوس هادو أملاك أمين يتورداتش إغزيرويت سبوج يناتاتشن قدست دنجل مريم ياسرات الكيدان يبركت الجوج يسعرقان يسمعاتاتو داجوج بوددننا بافكرن بلول إغزيرف سم سلام سلام لاتشو اللو ندمنو لاتشو ندمن لي سادرساتشو أمين ندهات إتاتشنا ندبدلاتشن بزات سيهون ندمرتنا ندچرنا التملكتو እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ሉል እግዚአብሔር ስሙ የተመሰገነ ይሁንልን እርሱን ጠርተን እርሷን ማንተዋት ንጽህ ተንጽዋን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥቅምት 5 ቀን የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን አመታዊ ክብረ በዓልና ክብራለን ይህንን አመታዊ ክብረ በዓል ስናከብር ስለምንድነው የምናከብረው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማንናቸው በዚህ ቀንስ ምን ያደረጉበት ዕለት ስለሆነ ነው እንዲሁም ደግሞ በስዕል አድኖአቸው ላይ እንደምንመለከተው የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን ስዕል አድኖ ስንመለከት ከስር አንበሶችና ነብሮች ይሳላሉ አይናቸው አካባቢ ደግሞ የቁራ ስዕል ይሳላል ይህስ እንደምንድነው የሚለውን በዛሬው ትምህርታችን ላይ እንመለከታለን ማለት ነው እንግዲህ የሚያስተምረን እግዚአብሔር ነው የሚመክረን እግዚአብሔር ነው የሚገስጸን እግዚአብሔር ነው እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መልአክ ታርሞ ያስተምረን ይመክረን ይገስጸን ዘንድ የርሱ መልካምና በጎ ፍቃዱ ይሁንልን የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን እንግዲህ ወደ ዛሬው ትምህርታችን ስንገባ ጥቅምት 5 ቀን የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን አመታዊ ክብረ በዓል እናከብራለን ብለናል። ይህን አመታዊ ክብረ በዓል ስለምንድነው የምናከብረው ስንል በዚህ ቀን የምናከብረው የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን የእረፍታቸውን በዓል መታሰቢያ ነው የምናከብረው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጥቅምት 5 አይደለም ያረፉት መጋቢት 5 ነው። ታዲያ የእረፍታቸው በዓል መጋቢት 5 መከበር ሲኖርበት ስለምንድነው ጥቅምት 5 ቀን የምናከብረው ስንል ጻድቁ አባታችን መጋቢት 5 ቀን ያረፉ ቢሆንም መጋቢት 5 ቀን በታላቁ ጾም በአብይ ጾም ወቅት ስለሚሆን ፍትሐ ነገሥት አንቀጽ 15 ላይ ደግሞ በአብይ ጾም ወቅት በዓለ ማክበር ይከለከላል የሐዘን ወቅት ነውና ከበሮ አይመጣም ለልታ ጭብጨባ የለም ፍጹም ሐዘን እንጂ ደስታ የለም ምክንያቱም በአብይ ጾም ወቅት የምናስበው ያንን ስለሆነ ማለት ነው ስለዚህ በዛ ወቅት የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስ የረፍታቸውን በዓል ስናከብር መጋቢት 5 ቀን የአብይ ጾም ወቅት ላይ ስለሚሆን ቤተክርስቲያናችን ወደዚህ መጥቶ ጥቅምት 5 ቀን የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን የረፍታቸውን በዓል እንዲከበር ስርዓትን ሰርታለን አለች ማለት ነው ይህም ብቻ አይደለም መጋቢት 27 ደግሞ በዓለ ስቅለትን እንደዚሁ በአብይ ጾም ወቅት ላይ ስለሚውል እርሱም ወደዚህ ጥቅምት 27 ቀን እንዲከበር ተደረገ ማለት ነው ስለዚህ በዚህ መሰረት ጥቅምት 5 ቀን በየአመቱ የእረፍታቸውን በዓል እናከብራለን ማለት ነው በደንብ ግልጽ እንዲሆንላችሁ ትክክለኛው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያረፉት መጋቢት 5 ቀን ነው ነገር ግን መጋቢት 5 አብይ ጾም ውስጥ ስለሚውል ወደዚህ መጥቶ ጥቅምት 5 ቀን እንዲከበር ቤተክርስቲያናችን ስርዓት ሰርታለን በየአመቱ ጥቅምት 5 ቀን የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን አመታዊ ክብረ በዓል እናከብራለን ማለት ነው አስተውሉ እግዚአብሔር ይጽፈው ታዲያ የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን አመታዊ ክብረ በዓል ስናከብር የረፍታቸው በዓል ነው ስንል የረፍታቸው በዓል ነው ብለን ብቻ ማለፍ ሳይሆን ስለ ጻድቁ አባታችን ስለ አቡነ ገብረ መንፈስ ቅዱስ በጥቂቱም ቢሆን መማማር ይኖርብናል ማለት ነው በእውነት ጻድቁ የተወለዱት ግብጽ ኒሳ አካባቢ ነው አባታቸው ስምዖን ይባላል እናታቸው ደግሞ አቅሌሲያ ትባላለች አባታችን ገብረ ሕይወት የጻድቃን አለቃ የቅዱሳን የበላይ ተጋድሏቸውና ድንቅ ታምራታቸው እንደ ሰማይ ከዋክብት የበዛ ቅዱስ አባት ናቸው በእውነት የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን ክብራቸውን መናገር የሚችል አንደበት ይኖራል የለም ተጋድሏቸውን መናገር የሚችል አንደበት የለም ገድላቸው ታምራታቸው እንደ ሰማይ ከዋክብት የበዛ ነው ነገር ግን ለማወቅ ያህል በኔ በኮልታፋው አንደበት በጥቂቱም ቢሆን እንማማራለን አባታችን አቡነ ገብረ መንፈስ ቅዱስ ለ562 ዓመታት በዚች ዓለም ሲኖሩ እህል ያልቀመሱ ምግባቸው ምስጋና ነውና ልብስ ያልለበሱ ጸጉር አካላቸውን ይሸፍን ነበርና
لبس يالله بسوناتشو هاري أوي هونو كجبس إسكايتو بيا بزونا بساتني عدانو أباتناتشو هاقراتشن أسمرو أسراتن دتون أحشوم تقبلو من ركب داكاو يعرفوال أستولو سادوكو أباتاتشن أبرو جنفس كدوسم قبر هيوتي بالالو بامس متو سلساولت عمتات هيوت أحشوست عند هاواريات كمدر جبس إسكايتو بيا درس وانجيلين سابقوالنا بزيم تاديا بميلين لمي كوترو نفسات يدنة مكنياتو نوال سعدوك أباتاتشن سعدوك اندى سماعتاتم كاكادي سووشي بزو مكران تقبلوال اندى بحاتاو يانم لبزو متو عمتات سو سايوك ويتوال ليت ميلوغن يسرك هيوتاتشونو كالف عالاف اغانن تقاراتو اكتو دل مادرق چلوال سعدوك أباتاتشن ينهي ساوكو كب قبر منفس قدوس ليتو بيالو يوفقر اللاتشو ለኢትዮጵያ ፍቅር አላቸው ቅድስ ሀገራችን ኢትዮጵያ ለጻድቁ አባታችን ላቡነ ገረንፍስ ቅዱስ ያስራት ሀገር ተደርጋት ስታለች ስለ ሀገሪቱና ስለ ህዝቡ ፍቅር ሲሉ ለመቶ አመታት በደብረ ዝቋላ መከራን ተቀብለዋል ምህረትን ሲለምኑ ስጋቸው አልቆ አጥንታቸው ከላያቸው ላይ አልቆ ቆመው ነበርና هجراتشن أسراتونات تاچوالج بونتين يا إثيوبيا ويانوتش من أهل تادلنن هجراتشن إثيوبيا لس أدوك أباتاتشن لاونا جرن فسكدوس يا أسرات هجرة درجات تالج لنا تاتشن لنا نسيتارو سؤال لك أدس سكدوسان لك أدس لنا تاتشن لدنجل مريم يا أسرات هجرة درجات تالج تاريا يمي تاتشن يا أسرات هجرونا يس أدوك أباتاتشن لاونا جرن فسكدوس يا أسرات هجرونا አድቁ አባታችን አቡነ ገረንፈስ ቅዱስ የኢትዮጵያን መላውን ህዝብ ለማስማር 100 አመታት ያህል ቁልቁል ባህር ውስጥ ዝግዝቀው ሲጸልዩ ቆይተው ካስማሩ በኋላ ታዲያ ምን ነው ዛሬ በዘመናችን መከፋፈሉ በዛ ምን ነው ኃጢአታችን በዛ ምን ነው መለያየቱ መከፋፈሉ በዛ እግዚአብሔር ይትሰውጭ ሁላችንም ራሳችን ጠይቅ ኃጢአታችን በስቶ በደላችን በስቶ ነው መቤታችን እንድትታረቀን ጌታችን ምህረቱን እንዲልክልን እንድትታረቀን እንማጸነው እናልቅስ ወደ ፈጣሪ ያን ጊዜ ኢትዮጵያ ሀገሯን ያስራታ ሀገሯን መቤታችን ተመለከታለች ያን ጊዜ ጻድቁ አባታችን አቡነ ገንፍስ ቅዱስ ያስራታ ሀገሩን ኢትዮጵያን ይመለከታታል ያን ጊዜ ስለ ኢትዮጵያ ቀደሙ እንዳደረጉት ዛሬም ስለኛ ይጸልዩልናል አስተውሉ ዛሬ በደላችን አጣታችን ስለበዛ ነው መከፋፈል ይበዛው መለያየት የበዛው ድንቁርና የነገሰው አሰውሉ ጦርነት የነገሰው ለዚህ ነው ንስሐን ንግባ ታዲያ ጻድቁ አባታችን አቡነ ገረንፈስ ቅዱስ ኢትዮጵያ ያስራት ሀገራቸው ነች ብለናል ስለ ጻድቁ አባታችን ስለ አቡነ ገረንፈስ ቅዱስ ታሪክ ደግሞ እንደዚሁ ጥቂት ተጋድሏቸውን ለመማማር ያህል ደግሞ ጻድቁ አባታችን በተወለዱባት ቀን ድንቅ ነገር ተከናውኗል ድንቅ ነገር ተከናውኗል ከናታቸው ካክሌሲያ ሲወለዱ ድንቅ ነገር ተከናውኗል ምንድነው ያ ድንቅ ነገር ስንል ጻድቁ አባታችን አቡነ ገረንፈስ ቅዱስ በተወለዱባት ቀን ድንቅ የሆነ ስራን ሰርተዋል ተነስተው ከናታቸው እቅፍ ወርደው ገና በተወለደበት ጻን በተወለደበት ቀን ዛሬ የትኛውም ህፃን ልጅ ሲወለድ በተወለደበት ቀን ያለክሳል እንጂ ከዛ ይዘለለም ያደርገው ነገር የለም ጻድቁ አባታችን አቡነ ገረንፈስ ቅዱስ ግን በተወለዱባት እለት ከናታቸው እቅፍ ወርደው ከጨለማ ወደ ብርሃን ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ይያሉ ለስላሴ ሰግደው ምስጋና አቀርበዋል አሰው ለእግዚአብሔር ይሰው ምስጋና አቀርበዋል ገና በተወለዱባት ቀን ታዲያ ጻድቁ አባታችን አቡነ ገረንፈስ ቅዱስ 3 አመት በሆነው ጊዜ የእግዚአብሔር መልአክ ገናነው መልአክ ቅዱስ ገብርኤል ወርዶ ህፃኑን ከናቱ እቅፍ አንስቶ ብዙ ባህታውያን ወዳሉበት ገዳም ወስዶ በደጃ ኖረው ወደ አበብኔቱ ወደ አባ ዘመደ ብርሃንም ገብቶ ስለ ህፃኑ እግዚአብሔር ያዘዘውን ነገረው በዚያን ጊዜም ታዲያ ነገሩ እውነት እንደሆነ ይረዳ ዘንድ አባ ዘመደ ብርሃን ተነስቶ ወደ ደጅ ወጣ ወደ ደጅ ሲወጣ መልአኩ እንደነገረው ህፃኑ ከበር ተቀምጦ ነበር ፈገግታን ተመልቶ አገኘው እጅግም ደስ ብሎት ለእግዚአብሔር ሰገደ ህፃኑን አንስቶ ሳመው ታቅፎም ገና በሶስት አመቱ ጻድቁ አባታችን አቡነ ገረንፈስ ቅዱስን አባ ዘመደ ብርሃን ወደ በዓቱ አስገባው ታስገባውም በኋላ
بفكر بسنة سرحة تصدقو يداويتن مزمورنا بيت كريستيان يمتقبلاتشون مزعفتولو بلوعتن انها الدساتن استمارو كزيان بوهلا كهنة تسات او زند سمو ابراهام ودمي بالب اباس وصدو اباسون بايوك زي جيكدر سالو يدكو نام عارقنم شومو اندك اداميس اقا اندك دوس استفانوسم اقاننا كبرن موغسنية مولاهونا استولو كتكيت كانوش بوهلام تاريا بغيتاتشن تقزاز سادوك أباتاتشن أبونا غيرون فسك دوس كسنان تقبلا بس أم بس ألوت بس قدت بزو تقاتم يتقادلا ببراهوست بچاو النورة ببراهام بزو زمن أحتني سينور اندي يالا نفسون يغسس آتيل آتنبرا نفسي هوي اوكي بغزاير في تراقوتشن تقومي زندن دالش انجده سسيني برشي تاقشي لاتنبرا نفسون قوداو كآت انتوسكي تابك يالا مبلنا يالا متقت بند يالا قبر تقرلو بندي هالله قبر بغدل تسعم دونورة هستولو كأسوات فريوش ويم دقمو كأنش اتسرو جالت بقب مننا لسقاو ميميتك من من مكنياتنا اللي فلقم لبزو زمنات بحالام لاباتاتشن لابونا قرنفس قدوس اكزيام هيرن ديالو كنقديه بعالم كالو سووش ككانات كمنا كوسات ويم كميمنان ازواويان اندايو كوها درقل هالو هالو اندانتا كالو بكر انت راس بتفق دنجي ملاعك تبتاي قبنيو هاللالو هستولو يبرهان سرق اللايون اللي مدرس ودمت شابتولو برر انين ما يتبفلك اكزي كاباتي ناك منفس كدوس غارة بسوستنتي تاقيني نيال عونم وديتو بامدر هيد بزيام كدين يمتاوت اچو نفسات اللو هالو زاريم لهو اللاتشن سادوك اباتاتشن او رقم فس كدوس يمتقلن زاري ميمتولن بمهنتاچو زاري ميمتولن بملجاچو زاري ميمتولن بصلوتاچو اندياغزون كفطاري اندياسارقولن زاري ميمتولن كالنبت كتيازنبت حاطيات كتيازنبت بشتاولو اندياادنون ميمتولن استولو ወደ ኢትዮጵያ ምድር በዚያም ከደን የምታወጣቸው ነፍሳት አሉ አለው ከዚህ በኋላ 60 አንበሶች በስዕል አድኖ ላይ እንደምንመለከተው 60 አንበሶች 60 ነብሮች በፊት በኋላ አጅበውት ወደ ኢትዮጵያ ምድር ተጓዙ ነስተውሉ ወደ ኢትዮጵያ ምድር ተጓዙ ጻድቁ አባታችን አቡነ ገብረመንፈስ ቅዱስ ወደ ኢትዮጵያ ምድር ሲመጡ 60 አንበሶች 60 ነብሮች ከፊት ኳላ አጅባቸው ነበር አስተውሉ ቀደምት አባቶቻችን የበቁ አባቶቻችን ጻድቃን ቅዱሳን ሰማዕታት አባቶቻችን አንበሶች ነብሮች ሌሎችም ነገሮች የሚታዘዙላቸው ነበሩ አስተውሉ ዛሬኛ የትኛው የጽድቅ ስራችን አንበሳ እንድናዝ ያደርገን ይሆን ዛሬ የትኛው የጽድቅ ስራችን ነብሮችን እንድናዝ ያደርገን ይሆን በምን ስራችን ጻድቁ አባታችን አብረ ገንፈስ ቅዱስ ወደ ሀገራችን ኢትዮጵያ ሲመጡ 60 ንበሶች 60 ንብሮች ከፊት ኳላ አጅባቸው ነው የመጡት የእግዚአብሔር መልአክ ቅዱስ ገብርኤልም ካንበሶቹና ከነብሮቹ ጋራ በነፋስ ሰረገላ አሳፍሮ ይመራው ነበር ወደ ምድረ ከብድም አደረሰው ከዚያም ወደ ልዩ ተራራ ወደ ደብረ ዝቋላ ወሰደው አስተውሉ ወደ ደብረ ዝቋላ ወሰደው በደብረ ዝቋላ ላይ ታዲያ አባታችን በባህሩ ቆሞ ተራራው ላይ ሆኖ በባህሩ ላይ ቆሞ ምስራቁን ምዕራቡን ሰሜኑን ደቡቡን አራቱንም ማዕዘን ተመለከተ የኢትዮጵያን አራቱንም ማዕዘን ጻድቁ አባታችን አቡነ ተክላ አቡነ ገብረ መንፈስ ቅዱስ ሲመለከቱ የኢትዮጵያ ሰዎች የሚሰሩት ኃጢአታቸው በአይናቸው ተገልጦ ተመለከቱ ኃጢአታቸውን በደላቸውን ክፋታቸውን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሰሜኑን ምዕራቡን ደቡቡን ምስራቁን ሲመለከቱ የኢትዮጵያ ሰዎች ይሰሩት የነበረውን ክፋት ሁሉ ተመለከቱ አስተውሉ ከዚህ በኋላ ታዲያ በራሱም ተዘግዝቆ ተወርውሮ ወደ ባህር ውስጥ ገባ ወደ ባህር ውስጥ ገባ እንዲህን የጅህን ፍጥረቶች የሆኑትን ካለማርካቸው ከዚህ ባህር እንዳልወጣ በግሮቼም እንዳልቆም በሕያው ስምህ እምላለሁ እያለ ማለ እንዲሁም ሆኖ 40 ቀን 40 ሌሊት ኖረ ጻድቁ አባታችን አቡነ ገብረመንፈስ ቅዱስ የኢትዮጵያን ምድር ሲመለከት ኃጢአታቸው በደላቸው በስቶ ነበርና እግዚአብሔር አምላክ በመቅሰፍቱ እንዳያጠፋቸው ምሕረቱን እንዲልክላቸው እንዲምራቸው ስለ ኢትዮጵያ ሕዝብ በደል ሲሉ 40 ቀን 40 ሌሊት በባህር ውስጥ ወሩሮ ተዘግዝቀው ገብተው 40 ቀን 40 ሌሊት ቆዩ ኖሩ ከዚያም በኋላ
باربعك أن بارباليت باربانيوك أن متشرش علي سمهني تراؤن متاسبهاني عدر جون مر الله اللي يملك آل بملاك أما كنجد ودا باتشين ودا بنقرن فسك دوس متاع باتشين متاريا ملاكون إندي علود ملاون يتوح أنا سو كالماركلين كذي بحر علود أماله ملاكم كات أجوه يدهن النسيل أستولو صاروك أباتشنا ورغم فسك دوس سمهني تراؤن ذكر كري ذكرون متاسبهاني عدر جون مر الله اللي بيبالوم سمينت الرون متاسعيني عدد رقود بيتشاهد اللي مالو ملاوني توبتان ازب كالمار كلين كذي بحر علوت عم مالو عستولو اباتا اتشن قبر منفس كدوسم بزيا بحروست متو عمت نورا سقاو هلو عالك دمون ببحروست فسس ات انتو اتشن من دبردو نتش ونو تايو عستولو ات انتو اتشن دبردو نتش اسكيونو درس دمو بهاست كي فس درس سقاوس كالك درس متو عمتات مولو سلايتوب احزب سعدوك عباتات جنابونا غيرون فس كدوس سعليو استولو متو عمتات مولو بزي متو عمتاتوست اغان انتم كاراتو معزن بيك انو يمتو سوات متوشي سوس متوشي يهونو بممتات بك استاتشو يندفواتشو نبرا اسكا متو عامتم درز عطنتوچون بشافو دينغاي فقوطال ينن اللو مكرا سعدوكو عباساتشين عبرو غنفس كدوس سلا يتوبيا هزب بدل سيل يتوبيا هزب لما دان مهرتن لما ستت سيل لما سمار سيل بات اقست سي قبل نورا متو عامتات مولو هستولك زير بيتسو بهون الزاري منيانو لاتشنن مياس بران بقال كيدانو يمارن بهونت صادق اباتاچنا برغان فس كدوس يتوپيان حزب بدل كفاتون حاطياتون ولو سله تملكتو اغزابير املاك اندايقطاچو اغزابير املاك ود تلقو اندايطلاچو اغزابير املاك مهرتون اندي لكلاچو اندي تارقاچو يقري اندي لاچو اندي مراچو سله يتوپيا حزب لو 100 عامتاتن 100 عامت مولو ببحر وسط قلقل تزغزقاو أغاننت بكستاتشو يندفواتشو أتنتوچون بدنگا يفاقواتشو سغاتشو اندوردو نج سكون درس دماتشو ببهاروست يفسس سغاتشو سكالك درس متو عمت نورو كزي بحالا جيتاتشن مدانيتاتشن يوس كرسوس ودرسو متا كبهارو دار قوم أباتاتشن قبر منفس قدوسنم ملاون يتوب انسو مرين لحالو ناتن سنو تالو يانجزيم سعدوك اباتاتشن ابرغن فسك بس وطا اتنتوچو من دون فيت قرادا يتبساسو ونو تغنيو جيتام داستسو نات انين يادرغو ودمدركب دم سددو كزيام ودلاي وطتو كسهاي بلاي كسماي بتاج هونو لسبات عمتات نورا استولو صادق أباتاچن كسماي بتاج كمدر بلاي هونو لسبات عمتات نورا داغمنيام ودمدر كبد تلكو اندا عمدم يتتكل هونو سبات عمت قومو صلى بنزي سبات عمتات ود سماي سيملكت قندبوچون الكدنم نبره سبات عمت مولو راسونم ود مريت زق على ادرغم نبره اجوچون ود سماي اندزرغا ود تاچ ود مريت ود قنيو ود غرا اجوچون الانقساقسم نبره اجوچون ود سماي زرغتو عينون ود سماي يتملكت قندبون سايكدن راسون ود مريت زق سايادرغ صادق اباتاچنا ونغرن فس قدوس سبات عمتات نسي صلي نوره تاديا ملكام سيدرغ ما يودو سيطان دابلوس ليفتناچو متا بسئل ادنواچو لين دمنملكتو نهو صادق اباتاچن ابرغان فس قدوس لسبات عامتات سيصليو ساله سيطانن بقرات مسلو متا عينوچونم ود سما يانغاتطو هونو اگنياچو براسو لايم تقمطو ሁለቱን عينوچون انقرو اساورو ያሰውሉ صادق اباتاچن ለጸሎት ቆሞ ሳለ አይናቸውን ወደ ሰማይ አድርገው ሳለ ቀንደባቸውን ሳይከድኑ እጃቸውን ሳያጥፉ ራሳቸውን ወደ ምድር ሳያደርጉ ሰባት አመታትን ጸልዩ ሳለ ይህ ሰይጣን ዳብሎስ በቁራ ተመስሎ መጥቶ ላያቸው ላይ ቁጭ ብሎ አይናቸውን ሁለቱንም አይናቸውን አንቁሮ አሳወረው ጻድቁ አባታችን አብርሃም ፍስ ቅዱስ ግን ምንም ሳይጓድል እስከ ሁለት ሳምንት ድረስ እንደቀደመው በመትጋት ሲጸልይ ኖረ
كذي بحالا ميخائيل نا غبرئيل متسو بفيتو قومو بولتو عينوچو لا افالو بت برهانم ستواچو اندك ادمو مايتن جمرو تملكتو كسماي تعلق حيل تستوحالنا طلاتوچن تبقلاچو زند ود زقالا هيدالوت كزيام ملائكت كاتغبو هيدو رسوم تنستو ود زقالا تغوازا بغودانا مسيغواز تاريا سوست شماغليوچ كانچطلا بتاچ تقمطو تملكته اباتاچنن باياچو گزي لسوراچو بلو بلبو ياسبسالله انرسو فتنو بگزائر زوفان تماصننال سوستاچننن بجربا هيازلك انداند مراف شنيان ياتتهون بلو تطارو بزي گزي صادقو اباتاچن ابرگم فسقدوس ودنرسو بتتقا بقرباتشو غزي هولمناتشو شبت يكبباتشو يدكمو شماغليوچونو اگنياتشو اندنياونم ماستو بجربازلو ود عند مهراف ما درسو شماغليوم كزي اسارفني انت دكمال يماتبلا يماتتطا سلاون قالو بزي غزي اباتاچن ابرگن فسقدوس شماغلي هوي بمنا وكنياله شماغليوم يده بالنجروچين امطالنيالو تملسو هولتو ودي قالو بيت درسو ሁለተኛውን ሽማግሌ በጀርባ አዝሎ ወደ ቀደመው ሽማግሌ አድርሶ አብሮ አስቀመጠው ሶስተኛ ተመልሶ ሶስተኛውን ሽማግሌ አዝሎ ሁለቱ ወደ አሉበት አድርሶ በአንድነት አኖረው አባታችን አብርሃም መንፈስ ቅዱስም እነዚህ አረጋውያን እናንተ ወደ እነዛን አረጋውያን እናንተ ከወዴት ናችሁ ማዛችሁ ልብ ይመስጣል እጅግም ደስ ያሰኛል አላላቸው እነርሱ ግን ተነስተው ቆሙ አንድ ሲሆኑ ሶስት ሶስት ሲሆኑ ደግሞ አንድ መሆናቸውን ገለጡለት ያባቶቻችን አለቃ ደጉ አብርሃም እንደተመለከተ ሁሉ ጻድቁ አባታችን አብርሃም መንፈስ ቅዱስም የስላሴን አንድነትና ሶስትነት ተመለከተ ያን ጊዜም እግዚአብሔር የጌትነቱን ክብር አየ የነዚህ አረጋውያን ፊታቸው ተነወገበገ ከፀሐይ ከመብረቅ ብልጭታም ሰባት እጅ በራ አባታችንም በሚስጥራት ጎርፍ የተዋጠ ሆኖ ፈራ ተንቀጠቀጠ በምድር ላይም ወደቀ ህልምንም የሚያልም መሰለው ከዚያም ጌታችን አባታችንን አነቃውና 100 ዓመት ያህል ስጋህን ሲነድፉ አጥንቶችን ሲፍቁ የኖሩትን አጋንንትን ታጠፋቸው ዘንድ ወደ ዝቋላ ተራራው ጣለው አሰውሉ 100 ዓመት ሙሉ በባህር ውስጥ ሳለ የኢትዮጵያን ዝማርልኝ ብሎ በባህር ውስጥ ሳለ ሲነድፉት የነበሩትን አጥንቱን ሲፍቁት የነበሩትን አጋንንትን ያጠፋቸው ዘንድ ወደ ዝቋላ ሂዳለው እኔ እንደወሰድኩህ ባለማወቃቸው በባህር ውስጥ አለ በማለት በትዕቢት ላይ ናቸውና ሂድና አጥፋቸዋለሁ ሰባቱ ሊቃነ መላእክትም ይረዱሃል መባረክትም በፊት በኋላ ሆነው ይከተሉሃል አለው ያን ጊዜ አባታችን አብርሃም መንፈስ ቅዱስ በመብረቅ ላይ ተጭኖ በረረ እነዚያ አጋንንት ወዳሉበትም ወረደ ደመናትም ከበቧቸው መላእክትም በሳት ሰይፍ መተሯቸው በመብረቅም አጨዷቸው አመድም ሆኖ በነፋስ በተኗቸው የነዚያም አጋንንት ቁጥራቸው 700 ሺህ እልፍ ከአንድ ሺህ ነበረ አስተውሉ ከዚህ በኋላ ጌታ ክርስቶስን የካዱ ወዳሉበት ወደ ምዕራፍ ሀገር ወሰደው ነገስታቱና መሳፍንቱ መካኑንቱም በሚወጡበት በሚገቡበት ጎዳና ላይ አቆመው ጌታችንም በዚህ ጎዳና ብዙ መከራ ያገኛል ነገር ግን በርታ ታገስ ብሎት በዚያ ተወው በዚያን ጊዜ የሀገሩ ንጉስ ጣውታቱን አስይዞ መካኑንቱን ሰራዊቱን አስከትሎ በዚያስ ጎዳና ላይ መጣ አባታችን አብርሃም መንፈስ ቅዱስን ሲመለከቱት በጎዳና ውስጥ በተገናኙት ጊዜ ካይሉ በዛት የተነሳ አብረውት የነበሩት ንጉሱ ይዟቸው የመጣው ጣውታት ወድቀው ተሰባበሩ ንጉሱም አባታችንን ባየው ጊዜ እንዲህ አለ አንተ ጠጉር ለባሽ ምንድነው ሰው ነህ አለው አባታችንም አሁን አሉ ክብር ያለው የኢየሱስ ክርስቶስ ባሪያ የሆንኩኝ ሰው ነኝ ብሎ ለካሪው መለሰለት ንጉሱም ታዲያ እንዲህ አለ አባታችንን በዚያ አይሁድ በሰቀሉት ታምናለህን አለው አባታችን አብርሃም መንፈስ ቅዱስም በሰው ፊት አምንበታለሁ ስለኔ በተሰቀለው አላፍርበትም ስለኔ ብቻ የተሰቀለ አይደለም ስላንተና ካንተ ጋራ ስላሉትም ሁሉ ነው እንጂ ንጉስ ሆይ የዘላለም ህይወትን ታገኛላችሁ እመኑበት ይላል ንጉሱን ይገስጽ ዘንድ ጀመረ አስተውሉ ንጉሱም ታዲያ ይህን ነገር በሰማ ጊዜ ተቆጣ ሰራዊቱንም ጠርቶ በፍጥነት ሰዓትን አንድዱ ለተሰቀለው ለናዝሪቱ ሰው ባሪያ ነኝ የሚለውን ጸጉር ለባሽ ወስዳችሁ ጨምሩት አላቸው የእሳቱም ነበልባል በረጅሙ ዛፍ መጠን ከፍ ከፍ እስከሚል ድረስ አነደዱት አባታችን ግን ንጉሱና ሰራዊቱ ሁሉ ያዩት እየተመለከቱት
نرسو يزود سايكتوت راسو بفك عدو ألفو بفك عدو ساتو استقبا ساتو من دون زوها ست على دون زوها هنا سرايتو مجيقاد النكو كوليتوچو بزاين برو سألوك أباساتشنا ورقا انفس كدوس بإساتو سيج أمر لمن ملكت قومو ينبرو كوليتوچو يكبر بعلبيت بهونا بغيتاتشن بيس كرستوس عمنو نقوسم سألوك أباساتشنا ورقا انفس كدوس ያደረገውን ተአምር የተደረገውን ነገር ሲያደንቁ ባየ ጊዜ ፈጽሞ ተቆጣ ከ77 አርበኞቹ ጋራ በቁጣ ተነስተ ያደነቁትንና ያመኑትን ሁሉ አንገታቸውን ቆረጠ በዚያች ቀን የተቆረጡ 400 ሺህ ሆነው ተቆጠሩ ንጉሱም ያባታችንን አንገት ሊቆርጥ ሰይፉን መዝዞ ተወርውሮ ሄደ ያን ጊዜ ከመብረቅና ከሰራዊቱ ጋራ አጠፋቸው አሰውሉ ከመብረቅና ከነገዱ ጋር ጋራ ታላቅ ንጉስ ወስታውነ ንጉሱንም ከነሰራዊቱ አጠፋቸው ከካሃዲው ንጉስ ጋራ የሞቱት ቁጥራቸው 4000 ሆነ አስተውሉ ከመብረቅና ከነገዱ ጋር ጋራ ታላቅ ንጉስ ወስታውኑ እነዛ ከካሃዲው ንጉስ ጋር ቁጥራቸው 4000 የሆኑ ምእመናን በዚያ ሞቱ ጌታችንም ታዲያ አባታችን አብርሃም መንፈስ ቅዱስን ጥላቶችህንና የኔንም ጥላቶች አጠፋውልሃለው አባታችን አብርሃም መንፈስ ቅዱስ ግን በመብረቅ የሞቱትን ሬሳቸውን ነፍሳቸውንም መልእክተ ጽልመት ወደ ስቃይ ሲወስዷቸው ባየ ጊዜ መድኃኒታችን ኢየሱስ ክርስቶስን እንሂን ሰውታን ማርልኝ ሰው ሰውትና ከዳተኛ ነውና አቤቱ አንተ ግን ማሪና ይቅርባይ ታጋሽም ነህናለው አባታችን ይሄንን ሲናገር ጌታችን ከርሱ ተሰወረ አባታችን አብርሃም መንፈስ ቅዱስም ከዚያ ሄደ ታላቅ ገደል አገኘ እግሮቹንም በገመድ አስሮ በገደሉ ውስጥ ተዘግዝቆ ተሰቀለ ምክንያቱም ነዛን በመብረቅ ከካሃዲው ንጉስ ጋር ቁጥራቸው 4000 የሆነ እነዛን የሞቱትን በመብረቅ የሞቱትን እግዚአብሔር አምላክ ይምርለት ዘንድ ለመለመን በገደሉ ውስጥ ተዘግዝቆ ተሰቀለ ሰይጣንም መጥቶ ያችን ገመድ ቆረጣት ወደ ታች ተወርውሮ ወረደ ቅዱስ ሚካኤል ቀድሞ አባታችንን ያዘው ከዚያም በኋላ እንዲህ አለው በእግርህ ላቁምህ ወይንስ ደግሞ በራስህ አለው በራሴ ቆም ዘንድ ተወኛለው ከዚያ ጻድቁ አባታችን አብርሃም መንፈስ ቅዱስ በገድል ውስጥ በራሳቸው ቆሞ ይጸልዩ ጀመረ ስለነዛ በመብረቅ ስለሞቱት ነፍሳት እግዚአብሔር አምላክ ምሕረትን ይሰጣቸው ዘንድ ይምራቸው ዘንድ ስለነርሱ መለመን ጀመረ በዚያም በራሱ ቆሞ በጥርሶቹ ድንጋይ ነክሶ እስከ 30 ዓመት ኖረ አንጀቱና ናላ ሁሉ እየፈሰሰ አልቆ መላእካሉ እንደ እንጨት ቅርፊት እስከሚሆን ድረስ ለ30 ዓመታት ጻድቁ አባታችን አብርሃም መንፈስ ቅዱስ በገደል ውስጥ በራሱ ቆሞ ወረታይ ተዘግዝቆ በራሱ ቆሞ ስለነዛ ነፍሳት ይማጽን ነበር ስለነዛ ነፍሳት ጸልይ ነበር ከ30 ዓመታትም በኋላ መድኃኒታችን ኢየሱስ ክርስቶስ አባታችንን ገብረ መንፈስ ቅዱስ ይያለ 3 ጊዜ ጠራው ርሱም እነሆኝ ጌታ ያለ ጌታችንም እነዚያን ካህዲዎች ምሬልሃለሁ ከዚህ ተነሳለው ያን ጊዜ የነከሰውን ድንጋይ ትቶ ተነሳ ጥርሱም ተነቅሎ በድንጋዩ ላይ ተተክሎ ቀረ ክንፎይ ተሰጥተውት እየበረረ ከእግዚአብሔር ፊት ደረሰ ጌታውንም ከማርክልኝ ከስጋቸው ጋር ተነስተው በመጠመቅ ክርስቲያኖች ይሁኑ ብሎ ለመነው ምክንያቱም እነዛ ከካሪዮ ንጉስ ጋር የሞቱት ሳይምኑ ነበርና የጠፉት በመብረቅ የሞቱት ከማርክልኝ ዘንዳ ከስጋቸው ጋር ተነስተው በመጠመቅ ክርስቲያኖች ይሁኑ ብሎ ጌታችን ለመነው መድኃኒታችን ኢየሱስ ክርስቶስ በሽተኞችን ልትፈውስ ሙታንን ልታስነሳ ስልጣንን ሰጥቻለሁ አሁንም ወደ ተገደሉት ሄደህ በመስቀል ምልክት በላያቸው አማትብ ህይወት መድኃኒት በሆነ ስሜ ማስነሳቸዋለሁ ያን ጊዜም በድኖቻቸው ወዳሉበት ሄዶ አስነሳቸው አጥምቆም ክርስቲያኖች አደረጋቸው ክርስቲያኖች ካደረጋቸው በኋላ ከርሳቸው ሄደ ከዚህ በኋላ ታዲያ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከዚህ ዓለም የሚያርፉበት ወይም የሚለዩበት ቀን በቀረበ ጊዜ እነሆ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባታችን ተገለጠላቸው እንዲህም ሲል ቃል ኪዳንን ሰጣቸው ስምህን ለሚጠራ መታሰቢያህን ለሚያደርግ እስከ 15 ትውልድ ድረስ እምርልሃለሁ የሚል ታላቅ ቃል ኪዳንን ሰጥቷቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መጋቢት 5 ቀን
አምስመቶ ስልሳ ሁለት አመት ከሞላቸው ኋላ በአምስመቶ ስልሳ ሁለት አመታቸው መጋቢት አምስት ቀን አርፈዋል ማለት ነው። ቃል ኪዳንን ከተቀበሉ በኋላ አርፈዋል። ስለዚህ ዛሬ የምናከብረው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በአምስመቶ ስልሳ ሁለት አመታቸው መጋቢት አምስት ቀን አርፈዋልና የረፍታቸውን መታሰቢያ በዓል ነው የምናከብረው። መጋቢት አምስት ስለምን አናከብርም ካልን ደግሞ አብይ ጾም ላይ ስለሚውል፣ በአብይ ጾም ውስጥ ደግሞ ሀሴት ደስታ ስለማይደረግ ያንን አባቶቻችን መጋቢት አምስት በአብይ ጾም ወቅት ስለሚውል ወደዚህ ተለውጦ ተዘዋውሮት ወይም ተቀይሮ ጥቅምት አምስት ቀን እንዲከበር ስላደረጉ ያንን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን የረፍታቸውን መታሰቢያ በዓል በየአመቱ ጥቅምት አምስት ቀን እናከብራለን ማለት ነው። ስለዚህ ዛሬ ስለምንድን ነው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን አመታዊ ክብረ በዓል የምናከብረው ስንል የረፍታቸውን በዓል መታሰቢያ ነው ማለት ነው የምናከብረው። ታዲያ ይህን የሰማን የተማርን ሁላችን ላልተማሩ እህት ወንድሞቻችን ማስተማር ከኛ ይጠበቃል። ምክንያቱም እኛ የተማርነውን አስተምረን ቢሆን እኛ ወቅኑን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህ እንድናደርግ ደግሞ ይህንን ማድረግ ደግሞ መንፈሳዊ ግዴታችን ነው። ብዙ ጊዜ በተዋህዶ ውስጥ ያሉ ምእመናን አመታዊ ክብረ በዓላትን ያከብራሉ፣ ግን ስለምን እንደሚያከብሩ አያውቁም። ቅዳሴን ያስቀድሳሉ፣ ግን ስለምን እንደሚያስቀድሱ አያውቁም። ሰዓታት ይቆማሉ፣ ግን ስለምን እንደሚቆሙ አያውቁም። ሰው ስላደረገ ብቻ የምናደርግ ጥቂት የምንባል ሰዎች አይደለን። ሰው ስላስቀደሰ ማስቀደስ፣ ሰው እንደዚሁ ንግስ ክብረ በዓላትን ስላከበረ ማክበር አይደለም። ስለምን እንደምናከብር ማወቅ አለብን። ስለምን እንደምናስቀድስ ማወቅ አለብን። እያንዳንዲቷን የቤተ ክርስቲያናችን ነገር፣ አረማመዳችን ሁሉ፣ ነጠላ አለባበሳችን፣ ወደ ቤተ ክርስቲያን ሄደን የምናደርጋቸው የምናከናውናቸው ነገር ሁሉ የሚያስተምሩ ናቸውና ምን እያደረግን እንደሆነ ስለምን እያደረግን እንደሆነ ማወቅ ይኖርብናል ማለት ነው። ዛሬ በተዋህዶ ሳሉ የስም ክርስቲያን የሆኑ የእግር መመላለስ ብቻ የሆነባቸው በተዋህዶ ውስጥ ሳሉ ስለ ሃይማኖታቸው ምንም የማያውቁ ሰው ስላደረገ የሚያደርጉ ሰው ስለቆረበ የሚቆርቡ ሰው ስላስቀደሰ የሚያስቀድሱ ሰው አመታዊ ክብረ በዓል ስላከበረ የሚያከብሩ ሰዎች ኋላ ሌሎች ሃይማኖት ተቋማት አይ ተዋህዶ እኮ ክርስቶስን አትሰብክም እንዲህ ነው እያሉ ሲነግሯቸው በተዋህዶ ውስጥ ሳለ ስለ ሃይማኖቱ ምንም የማያውቅ ሲጠየቅ እንኳን አባቶቻችን ክርስቶስን አትሰብክም ብለው ሌሎች ሲሞግቷቸው አባቶቻችንን ጠይቆ ከመረዳት ፈንታ አዎ ትክክል ነው ብሎ ተነጥቆ ሄድና በኋላ ደግሞ ከተዋህዶ ጉያ ከወጣ በኋላ መልሶ ይችኑ ሃይማኖት ለመጨቆን ይችኑ ሃይማኖት ላይ ፈተና የሚሆኑ ብዙዎች ናቸው። በጣም የሚገርመው ነገር ዓለማዊ ትምህርት ስንማር፣ ኢንጂነሪንግ ወይም ሌሎችን ነገር ስንማር ነገ ስራ አገኝበታለሁ፣ ነገ ስራ እሰራበታለሁ፣ እንጀራዬ ነው ብለን ስለምናስብ ለምንጠየቀው ጥያቄ ሁሉ መልስ እንሰጣለን። በተዋህዶ ውስጥ ግን እድሜ ልካችንን 40-50 ዓመት ሙሉ እየኖርን ስለ ሃይማኖታችን ምንም የማናውቅ በስም ክርስቲያን የሆንን ብዙዎች ነን። ማህተብ በአንገታችን ላይ አስረን ስላሰርነው ማህተብ እንኳን ስንጠየቅ መመለስ የማንችል ብዙዎች ነን። ይህ ከምን የመጣ ነው ስንል የሁላችንም ችግር ነው። እኛ አሁን ይቺን ዛሬ ያወቅናትን የተዋህዶን ትምህርት ስለምን እንደምናከብር ጥቅምት አምስት ካወቅን ይችን ያወቅነውን ስለማናሳውቅ ነው የመጀመሪያው ችግር። ሁለተኛው ደግሞ በተዋህዶ ውስጥ ያለን ሰዎች ለመማር ራሳችንን ዝግጁ ስለማናደርግ ነው። ለምን እያለን ስለማንጠይቅ ነው። መጽሐፍ ቅዱስን ስለማናነብ ነው። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርግ ጉባኤው፣ ሌሊት በሰዓታቱ እየተገኘን የቤተ ክርስቲያናችንን አስተምሮ ስለማናነብ ነው። ይህ ነገር ይብቃን የተዋህዶ ልጆች፣ ይህ ዘመን ይብቃን። ዘመናችን በእንዲህ ያለ በዋዛ ፈዛዛ የምናልፈው ዘመን አይደለም። ዘመናችን በእውቀት የምንመላለስበት ሁሉንም ነገር አውቀን የምናደርግበት በሃይማኖታችን ጸንተን የምንቆምበት ዘመን ነው እንጂ እንደኋላው ዘመን መጽሐፍ ቅዱስን ትራስ አድርገን የምንተኛ ከሆነማ በፈተናዎች እንወድቃለን። እግዚአብሔር ሰዎች ዛሬ እኮ እንደ አባቶቻችን መሰንጠቅ፣ መፈለጥ፣ በመጋዝ መሰንጠቅ፣ እንደዚሁም አንገታቸውን መቆረጥ ሌላ ነገር እኮ የለም። ዛሬ እኮ ፈተናው በቃል ከመጣ ፈተና ነው። ብዙዎች እኮ እየሳቱ ያሉት እግዚአብሔር ይመስገን። በቃል ከመጣ ፈተና በእውነት ከዚህ እርሱ ይሰውረን፣ ከመካድ እርሱ ይሰውረን። ስለዚህ የተማራችሁትን ሁሉ አስተምሩ። በተለይ በአረቡ ዓለም የምትገኙ እህት ወንድሞች ሶሻል ሚዲያውን ተጠቅማችሁ ምናልባት በሀገር ቤት ሳላችሁ የቤተ ክርስቲያናችን
አስተምሮ ያልደረሰበት የሀገራችን ክፍል ላይ ትኖሩ ይሆናል። ዛሬ እግዚአብሔር አምላክ ፈቅዶላችሁ ከሀገር ወጥታችሁ በስደት የምትኖሩ ሰዎች ሶሻል ሚዲያውን ተጠቅማችሁ ትማራላችሁ። እግዚአብሔር መስገን ባለንበት ቦታ ሆነን ሶሻል ሚዲያውን ተጠቅመን መማር ማስተማርም እንችላለን። በስደት ላይ ሆናችሁ አትርፋችሁ ተምራችሁ ዕውቀትን ሸምታችሁ ስለ ሃይማኖታችሁ ጠንቅቃችሁ አውቃችሁ ወደ ሀገራችሁ ስትገቡ ልጆቻችሁን አስተምሩ፣ እናት አባቶቻችሁን አስተምሩ፣ ሌሎችንም አስተምሩ። እዛውም ሆናችሁ ደግሞ ሶሻል ሚዲያውን ተጠቅማችሁ ኢሞ፣ ዋትሳፕ፣ ቴሌግራም፣ ሌሎችም ሶሻል ሚዲያዎች ግሩፖች አላችሁ። በዛ ግሩፖቻችሁ ላይ ሌላ አሉባልታ ወሬዎችን ከምታወሩ ኃጢአትን ከምትሰሩበት ይልቅ የእግዚአብሔርን ቃል ተማማሩበት። እንዲህ አይነት አስተምሮችን ልቀቁበት። ከቻላችሁ ራሳችሁ አስተምሩ፣ ካልቻላችሁ ይህንኑ አስተምሮ እያወረዳችሁ አሰሙ። ዓመታዊ ክብረ በዓላትን ለማክበር የምትሄዱ በኢትዮጵያ ውስጥ ያላችሁ ሰዎች ደግሞ ዓመታዊ ክብረ በዓላትን ለማክበር ስንሄድ ለምን በመንገድ ላይ ሌሎች አሉባልታ ወሬዎችን እያወራ ሐሜትን እያማን ኃጢአትን እየሰራ እንሄዳለን? ዛሬ ስለምንድን ነው ጻድቁ አባታችን አውረ መንፈስ ቅዱስ የሚከበሩት? ለምንድን ነው የምናከብረው? ጻድቁ አባታችን ማን ናቸው? ምን ያደረጉበት ዕለት ነው? እያለን እየተማማረን ብንሄድ በእውነት ጻድቁ አባታችን አውረ መንፈስ ቅዱስ ይባርኩናል። ይህንን ማድረግ ከኛ ይጠበቃል። አክብረን ስንመለስም ዛሬ ስለምን አከበርን? በስራ ላይ የምናሳልፍ ሰዎች ካለንም ደግሞ ዛሬ ስለምን ይከበራል? እያለን በቢሮም በትምህርት ቤትም በስራ ቦታም ባለንበት ቦታ ሆነን የቤተክርስቲያናችን አስተምሮ ብንማማር በእውነት በረከት ነው ለሁላችን። ስለዚህ ይህን እንድናደርግ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ ደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ ደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን አሳት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማንቷት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማኑ በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ ስሙ ቅዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።